ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች እንግዲህ ሰሞኑን ማህበራዊ ድረ ገጽ ላይ አንዳንድ ነገሮችን እያየን ብዙዎቻችን ጥያቄ ስናነሳ ነበረ። ከዚህ ጋር በተያያዘ በቀጥታ የጉዳዩ ባለቤቶች እንደ ኢትዮጵያውያንም ራሳቸውን ግለሰብነታቸውን ብቻ ወክለው ሳይሆን ሀገራችንን ወክለው ለመልካም ነገር የተነሳሱ ወጣቶች አሉ። ከነዛ ውስጥ ደግሞ ዋነኛውና ሀሳቡን አንስቶ ነገሮችን በማስኬር ላይ ያለውን ወጣት ነው እንግዲህ አግኝተነው ቀጥታ ስላለው ነገር በአጠቃላይ በዝርዝር እንዲያወጋን ስቱዲዮችን ድረስ ጋብዘነዋል። በመጀመሪያ ፈቃደኛ ሆነ ለመላ የኢትዮጵያ ሕዝብ ጥያቄም ለሚያነሱ በመልካምም ጥሩ ባልሆኑ መንገድ ለተረዱት አንተ ያለውን ምላሽ ለመስጠት ፈቃደኛ ሆነ እዚህ ስለመጣ እናመሰግናለን። ከስምህ ልጀምር፣ ራስን አስተዋውቅልኝና ከዛ ወደ ጥያቄዎቻችን እንሂድ። ስሜ ጸጋ ለገሰ ይባላል። Hello my beloved African brothers and sisters. China is in need of our brotherly support in spiritual, emotional and physical way. China Huang Gzat kanina abroin kalu tikit hekemna balemoch gar heden digaf indinaderg abberatatachuallo. Nya Ethiopian moten amferam. Bezim bemnaderego digaf alem manennetachinin yawqawal. ሐሳቡ እንዴት መጣለት? ትልቁ ዓላማው ምንድነው? ጎል ብለ ያስከው ነገር ይሄንን ነገር ለማድረግ ስታስብ ችግር ሲመጣ እንደ ችግርነቱ ስለማላስብ ችግር ሲመጣ ለመፍትሄ ምን ጊዜ ራሴን ለማዘጋጀት በዛ ችግር ውስጥ ነገሮችን ምን አይነት የራሴን ኮንትሪቢዩሽን አረጋለሁ የሚል ሞቲቬ። ኢትዮጵያ አየር መንገድ እንኳን ከሌሎች የዓለም ሀገራት ወደ ቻይና ያለውን በረራ አላቆመም እና ከዛ ጋር ተያይዞ እንኳን በጣም ብዙ የማህበረሰብ ክፍሎች ሊያስጨርሰን ነው እንደዚህ የሚያደርገው ካለንም አቅም አንጻር ነው እንደዛ ሲነሳ የነበረው። ኢትዮጵያ ኤርላይንስ ያንን አላደረገም ብሎ እንደ ተቋም ሲናገር የነበረ ህዝብ፣ እናንተ ደግሞ ጭራሽ ሄደን እኛ እዛ ያለውን ነገር እንትንላለን ስትሉ አሁን እስከ ማህበር እንዲሁ በአካል የምታውቃቸውም አካባቢ ላይ ያሉ ከማህበራዊ ድረገጹ ውጭ ያለውን እውነት እንድትነግረኝ ስለፈለግኩኝ። በጣም ጥሩ ጥያቄ። አንድ አስምር የምናገረው ነገር ኢትዮጵያን የሚጠብቃት ፈጣሪ ነው። አቁመው ህዝባቸውን ያወጡ ሰዎች ከቻይና በሽታው ገብቶባቸዋል። ማለትም ድጋሚ ላስምረው፣ ፕሌናቸውን አቁመው ህዝባቸውን፣ ተማሪዎቻቸውን፣ ዩኒቨርሲቲ ተማሪዎቻቸውን፣ እራሳቸውን ፕሮቴክት ያደረጉ ሰዎች ብዙ በሽተኛ ሞቶባቸዋል ሀገራቸው። እኛ ደግሞ ፈጣሪ ማመስገን ያለብን ራሳችንን ፕሮቴክት አናደርግም ማለት አይደለም። እኔ አውቃለሁ ብዙ ስልጠና የነበራቸው ብዙ ትምህርት መሄድ የነበረባቸው አልሄዱም። አሁን ኢትዮጵያ ማለት ፈጣሪ ይጠብቀናል ብለን ሪስክ ውስጥ መግባት የለብንም። ግን እንደዛም ሆኖ ፕሮቴክት እያደረግን መንግስት ካለው ብዙ ነገሮች አንጻር እሱ ላይ ካለው በርደን አንጻር ማድረግ ያለበትን ምንጊዜም ከመንግስት ጎን ምንጊዜም ፈጣሪ መንግስትን የሚያመጣልን ፈጣሪ ምርጥ መሪ የሚሰጠን ፈጣሪ ምንጊዜም የመንግስትን ሀሳብ መደገፍ አለብን ብዬ አስባለሁ። መቃወም ቀላል ነገር ሊሆን ይችላል፣ ግን ምክንያት አለው ለሁሉም ለሚያደርገው ነገር እና የተከላከሉትም ሳይገባባቸው አልቀርም። ግን እኔ እንደማስበው በግሌ ኢትዮጵያን ፈጣሪ ይጠብቃታል። ስለሄደን ስላልሄደንም አይደለም፣ የሄድንም እስካሁን ጠብቆናል እና ማመስገን ያለብን ማማረር የለብንም። እና እኛም በምንሄድበት ጊዜ ጥንቃቄ ማድረግ አለብን። በእርግጥ ቫይረሱ እስከ 1 ሜትር ድረስ የሚሄድ እንትን አለ። ፕሮቴክት ካደረግከው ደግሞ ላይደርስብን ላያጠቃ ይችላል እንጂ ማንም ሰው አስፋልትም ሲሻገር ያለ ጥንቃቄ ከተሻገረ እኮ ይገጫል። እንደዛ ሁሉ እንደው ፈጣሪ ጠብቆናል። የከለከሉትም ፕሌናቸውን የከለከሉትም እየተያዙ እና ያን ያህል ኮንትሮቨርሻል ኢሹ መነሳቱ እንትን የሚያለቅ ነገር አይደለም። መንግስት ደግሞ ብዙ ነገሮች ስላሉበት ብዙ የቦታ ሆነን ብናደርግ እኛም ላናቆም እንችላለን። እኛ መንግስት ምክንያቱም ያለው ሶሾ ኢኮኖሚክ እና ፖለቲካል ነገሮች ሰፊ ስለሆኑ ምህዳሩ ኦልሬዲ ከቻይና ጋር ያለን እንደ ኢትዮጵያ እንደ አፍሪካም ስለሆንን መግቢያ ስለሆንን ሰፊ ነገር አለን ብለን እናስባለን። ከኮሮና ቫይረስ ጋር በተያያዘ እርግጠኛ አይደለሁም፣ መረጃ የለኝም። አሴ ቮለንተር እንደዚህ ወደ ቻይና ጉዞ የምታደርጉ የመጀመሪያዎቹ እናንተ ናችሁ ይመስለኛል። እና ከዛ አንጻር ስናየው ያለውን ነባራዊ ሁኔታ እንደ መልካም ጎን ስናየው መልካም ነው። ምናልባት ማህበራዊ ድረገጾች ላይ ከሚነሱት ነጥብ ውጭ አንድ ኮሜንት አይቻለሁ። ኮሮና ኢቦላን ፈርቶ ከአፍሪካ ሸሽቶ ነበረ፣ እናንተ ግን በግድ ይዛችሁት ልትመጡ ነው የሚል ኮመንት ትንሽም ስላሳቀኝ ነው። እና ምናልባት ለዛ ሰው በግል የምትመልስለት መልስ ካለ እድል ልስጥ። አንድ ሰው ብቻ አይደለም፣ በጣም ብዙ ሰው ነው እንደዛ ያለው። በሽታውን አንመጣላችሁ በግድ ልታመጡት ነው እንደው
አይሰሙትም ብዬ ስለማመን ነው። ይሄ ነገር ማለት ለነረዳቸው ይሄ ነው ቻይናን ቢሰሙት ዘሞስት የጥላቻ አይነት ንግግር ነው የሚሰማቸው። እኛም ላይ ለኛም ራሱ የሚፈጥረው ኢምፕሬሽን ሰው ሲናገር አመዛዝ ነው ሲናገር ጥሩ ነው ለኛ ራሱ እኛ በሽታውን ታመን ራሳችን የሞትን ከዛ ሌላው ሰው ላይ ደግሞ ለማምጣት በሽታውን አይደለም የምንሄደው ተጽኖ ልናመጣ ነው። አብረን ነው የምንጠቀመው ሀገር ስትጠቀም የኛ ኢምፕሬሽን ጥሩ ኢሜጅ ከፈጠረ ያም የተቸውም ሰው ይጠቀምበታል። ዲፕሎማሲ ቀላል ነገር አይደለም። ደግሞ ማለት መንገድ ላይ ማለት ለሚሳደብ ለሚተች ሁሉ መልስ እየሰጠ ከሄድክ ስፒድህን ትቀንሳለህ። ማንም ሰው ሊሰራ ሲነሳ መልካም ነገር ለምሳሌ ወይ ጠቅላይ ሚኒስትሩ ወይ ማንም ሰው መልካም ነገር ይዞ ሲመጣ የሚተች ሰው አለ። በአሁኑ ሰዓት በፊት ላይ ሶሻል ሚዲያዎች ላይ ተከሆነ ለምሳሌ ዩቲዩብ ላይ ካለ አላይክ አለ ላይክ ላይ ብቻ ነበር። አሁን ግን ዲስላይክ ለማድረግ ለሰው በቃ ኔጌቲቭ ነገር ምንም እንደማይመስለው እሱ ለየት ያለ ሲሆን የተሻለ ነገር ያደርግ ይመስለዋል። ዚስ ዴይስ ለኔጌቲቭዎቹ መልስ እየሰጠ ከልክስ የሚሄድ ፍጥነትን ይቀንስብሃል። ለነሱ የምንሰጠው መልስ ስንመለስ ካጨብጫቢዎቹ ጎን ከሆኑ በቃ በስራ ሳይተን እናሳያቸዋለን። ለዚህ በተግባር አሁን ላይ በተለይ በቅርቡ የሚወጡ መረጃዎች እያየን ከሆነ ዩሮፕ ጣሊያን ላይ ያለው ነገር እናቃለን። ከኛ በኢኮኖሚም በብዙ ነገር የተሻሉ ሀገራቶች እና አሜሪካን መውሰድ እንችላለን። የጣሊያንን ያህል ቫይረሱ ባይሰራጭም አሜሪካም ግን መቆጣጠር እያቃታት እንደሆነ ነው የሚወጡ መግለጫዎች የሚገለጹት። እና ምናልባትም ፈጣሪ ጠብቆን ከሆነ እስካሁን ያለ ነው ግን ራሳችን ሄደን ብናመጣው የማህበረሰቡ ጥያቄ ነው ይሄ። ፈጣሪ ጠብቆናል አላመጣብንም እስካሁን ግን እየተዳፈረን አይመስልህም? ሄደን እኛ ራሳችን ካላመጣ ነው ይላል የሱን ስራ እየተፈታተነን ቢሆን እኛ ለኢምፖርቲንግ አይደለም የምንሄደው በሽታ እኛ የምንሄደው ሰፊ የሆነ አላማ አለው። እኛ የምንሄደው ኢቦላ ጊዜ ኮንጎ ይሄድ ነው ነገሩ ሶርታው ሲደረግ መጣዋል። ለምን በሽታ መጣችሁብን አልተባለ? ምክንያቱም ጤነኛ ሆኖ ስለመጡ ሲገቡም ተመርምረው ነው የሚገቡት። ይሄ ማማረት ነው የሚሆነው። ሁለተኛ ደግሞ የቻይና ህዝብ የኢትዮጵያ ህዝብ ሊሄዱ ሊረዱን የመጡትን ሰዎች ልታመጡብን ነው ላስቆሙን ቢለው ቢያስቡ በእኛ ደግሞ ደርሶ ቢሆን አስቡት። ማለት የቻይና ህዝብ እኛ ሊረዳ ሲመጣ የሆነ ግሩፖች ተቋቁመው የቻይና ህዝብ አትሄዱ በሽታ ልታመጡብን ነው ቢሉን እኛ ኢትዮጵያን ምን ይሰማናል? አዝሙልንም በጣም ክፎች ናቸው። በራስ ላይ ቢደርስብህ ለማሰብ አለብን። እኛና እንደዚህ የሚሉት ጥቂት ግለሰቦች ኤክስትሪም ኔጌቲቭ ነገር የሚታያቸው ነገር ከሆነ ሌላው ማህበረሰብ ላይ እኛ የምንሄድበት ማህበረሰብ ላይ የሚያመጣው ኔጌቲቭ ተጽዕኖ በጣም ከባድ ነው። እና እንደው ገበናችን ስለሆነ ቻይናዎች ባይሰሙት ነው እንደ አባባል ስናሆነ ማለት ነው። ምክንያቱም እኛም ፈጣሪ ጠብቆን ጤነኛ ሆነን እንመለሳለን። በአሁኑ ሰዓት ለምሳሌ ጦርነት ይሄዳለሁ ብሎ አንድ ልጅ ከቤቱ ቢነሳ አገሬን ላስከብር ነው የአገሬን ነገር ላስከብር ነው መልካም ኢሜጅ ላመጣ ነው ብሎ እንጂ የሚሄደው ቤተሰቦቹ አይ አንተ መሄድ የለብህም ጦርነት ትሞታለህ ብለው ገብተዋል እንትን ማለት የለባቸው። ኔጌቲቭ ነገር አይደለም ማለት አሸንፈ ጀግና ሆነ ትመጣለን ኢትዮጵያ መባል ያለበት። እና እንደ አይነት ነገር የሚያወሩ ጥቂት ማህበረሰቦች ሜቢ ጎልተው እንዲታዩ ምክንያቱም ኔጌቲቭ ነገር ስታወራ ዚስ ዴይስ በጣም ተቀባይነት ስለምታገኝ እንጂ እኛ በሽታ ይዘን እንመጣለን። እኛም እኮ ራሳችንን ህይወታችንን እንፈልጋለን። እኛም ጥንቃቄ እናደርጋለን። ለእኛም ማሰብ አለባቸው። እኛ በሽታ ይዘን ታመን ሞተ ልንሞት አይደለም እዚህ መንዛ ነው የምንሄደው ትልቅ ኢሜጅ ልንገነባ ነው ብለን አስተዋጽኦ ልናደርግ ነው። ያ ደግሞ ስንሄድ በጥንቃቄ እንሄዳለን፣ ስንቆይ እዛ በጥንቃቄ እንቆያለን፣ ስንመለስም በጥንቃቄ እናደርገዋለን እንጂ እኛ ኢምፖርተር አይደለንም በሽታ። እሺ፣ መንግስት ጋር ያለው ሳመልስ ምንድን ነው ይመስላል? መንግስት ተቀብሎታል ፈቅዶላችኋል? አሁን በህጋዊ መልኩ ህጋዊ ናችሁ እናንተ መንግስት ፈቅዷል እንድትሄዱ ያለውን ነገርስ እያሳለጠላችሁ ነው? ዛሬ መንግስት ቢሮ ጋር በነበረበት ሰዓት ህዝብ ለህዝብ ግንኙነት ጥሩ እንዲሆን እንደሆነ ኢኒሼሽናችን ደግሞ ከራሳችን መሆኑ ሪስኪ እንደሆነ ኮንፊርም ቢያሳውቁንም ግን ለህዝብ ለህዝብ ግንኙነት ያደረጋችሁት ነገር ጥሩ ነው ተብለናል። ህዝብ ለህዝብ ላለው ግንኙነት ማለት ነው። እና በዛ አንጻር ለሶሊዳሪቲ በጣም ወሳኝ እንደሆነ ተነግሮናል። ስለዚህ በአንድ በኩል ጥሩ ነው ብያለሁ አምናለሁ። እንግዲህ ስፖንሰሮችን ከዚህ በኋላ እየኖረው በመጡ ቁጥር የበለጠ ቲማችን ስትሪንግ ኖሮት
በአጭር ጊዜ ውስጥ እንደምንል ተስፋ አደርጋለሁ። የጊዜ ገደብ ተበጅቶላችኋል ማለት ሄዳችሁ ምን ያህል ጊዜ ነው የምትቆዩት? ያለው የፕሮሰሱ ሂደት ላይ ያሰባችሁት ኦልሬዲ ፕላን አድርጋችሁ ነው የተነሳችሁት እና እዛ ከዚህ እስከዚህ ጊዜ ቀን ውስጥ እንሄዳለን፣ እዛ ያለውን ነገር እንዲህ እንዲህ እናደርጋለን፣ በዚህ ያህል ጊዜ ውስጥ ተመልሰን እንመጣለን የሚለው ነገር እስኬጁል ሆኗል? ድል አድርገን ነው የምንመጣው፣ አሸንፈን ነው የምንመጣው እና በምን ያህል ጊዜ ውስጥ እንደሚሸነፍ የምናውቀው ስፔሲፊክ ፔሪድ ታይም ባይኖርም ግን በአጭር ጊዜ ውስጥ መፍትሄ ይኖራል ብለን እናምናለን። የታየን ላይ በእርግጠኝነት ያስባል። ሁዋን ላይ ያሉ በተለይ ኢትዮጵያውያን ተማሪዎች በብዛት ይገኛሉ እዛ አካባቢ። ብዙ ጊዜ እንደምንመለከተው እዛ ያሉት ሰዎች ኢትዮጵያውያን ሆነው ያው የትምህርት እድል አግኝተው ምናምን ብዙ ነገር እንትን ያሉ ናቸው እና ካላወጣችሁም ካልወሰዳችሁም የሌላ ሀገር መንግስታት ዜጎቻቸውን እየወሰዱ የሚል ቅሬታ በተደጋጋሚ ሲነሳ ነበር እና እነሱን ሳናመጣ እኛ ግን እየሄድን ያለ ነው ከዚህ እና የእናንተ ድርጊት ወይም ይሄ አሴ ቮለንተር እያደረጋችሁ ያላችሁት ነገር ለእነሱ የሚኖረው መልእክት አለ ብለህ ታስባለህ? 200 ምናምን ተማሪዎች አሉ እንኳን ከተማ ውስጥ ብቻ። ግዛቱ ሰፊ ነው። ግዛቱ የህዋን ግዛቱ በጠቅላላ ማለት ነው እንትን ይባላል። እዛ ሄደን የምናደርገው ለኢትዮጵያ እዛ ላሉትም ኢትዮጵያን ለመንግስትም ጥሩ ነገር የምናደርገው መንግስት እስካሁን ያላመጣቸው ፕሮቴክትድ ስለሆኑ ነው። የቻይና መንግስት ራሱ ኢትዮጵያውያን ብሎ እንደ ልጆቼ ብሎ እየጠበቃቸው ስለሆነ ነው። እኛ ደግሞ ሄደን እኛም በሚያዩበት ጊዜ ደግሞ ይሄ ፍርሃታቸው በጣም ይቀንሳል። ገብተዋል። የቻይና መንግስት ጥበቃ ቢያደርግላቸውም እኛም ከጎናቸው ስንሄድ ለቻይና ህዝብ ብቻ ሳይሆን በየቻይና ግዛቱ ላይ በጣም ብዙ ኢትዮጵያን አሉ። ከጠበቀው ሁዋን ማለት ሁዋን ብቻ እንኳን 200 ምናምን አሉ። ቻይና በጣም ሰፊ፣ በየቦታው ብዙ ተማሪዎች አሉ። ያ እነሱ ላይ ያለው ፍርሃት ይቀንሳል ብለን እናምናለን። ከቻይናው ማህበረሰብ በተጨማሪ በአካልም እነሱን እናገኛቸዋለን። ያለውን ነገርም ደግሞ ለኢትዮጵያ ስናሳወቅ ኢትዮጵያንም እዚህ ቤተሰቦቻቸውን እርፍ ይላሉ ብለን እናምናለን። ሳይኮሎጂካሊ በጣም ትልቅ ኢፌክት ያመጣል። እያንዳንዱ የኛ መሄድ ለቻይናውያን ብቻ ሳይሆን እዛ ላሉ ኢትዮጵያውያን ብቻ ሳይሆን ሌሎች ሀገር ዜጎችም ቻይና ከተማ ውስጥ ላሉ ሰዎች መረጋጋትን ይፈጥራል። ቀላል አይደለም እኮ ድፍረት፣ ወኔ እኮ ቀላል ነገር አይደለም። ማለት ያን ያህል ነገር ውስጥ ከበሽተኞች ጋር ቀጥታ ባንገናኝ እንኳን ከተማ ውስጥ መርገጣችን እግራችን አፍሪካውያን መጡ ብለው ሲያስቡ ቻይናዎች ሳይኮሎጂካሊ በጣም ትልቅ ኢፌክት ይኖረዋል በእርግጠኝነት። በጣም ትልቅ ተጽዕኖ አለው ለኢትዮጵያ። እዛ ሄደን ኢትዮጵያን እናገኛቸዋለን፣ እናበረታታቸዋለን፣ እናጽናናቸዋለን። ምንም ማለት በእርግጥ የቻይና መንግስት ጥበቃ እንደሚያደርግላቸው በደንብ ስለምናውቅ ማለት ነው። እና ምንም መልካም ነገር መልካም ኢምፕሬሽን ይፈጥራል ብዬ አምናለሁ። ምን ያህል ጊዜ ሆናችሁ እንቅስቃሴውን ከጀመርክ? እኔ ጎልደን ፒክቸርስ የሚባል ጓደኛ ቀረጸኝ፣ ሶሻል ሚዲያ ላይ ለቀቅኩትኝ። ተዛመተ፣ ህዝቡ በደንብ አየልኝ። ከዛ ብዙ ሰው ደወለ። እስቲ ነው እየደወሉ ነው ህዝቦች ሚሄድ የሚፈልጉ በጣም ብዙ አበሾች አሉ። እነዚህ ከኔጌቲቭ ከሚተቹት የበለጠ የሚደውል ሰው አለ። ኦልሬዲ እኛ ኤምባሲ ጋር ያለው ነገር ዶክመንቴሽን እየጨረስን ስለሆነ ከዚህ በኋላ ያሉትን ሰዎች ሜቢ ሁለተኛ ዙር የሚፈልጉ ካሉ እንጂ ኦልሬዲ ከበቂ በላይ ሰዎች እየተመዘገቡ ፍላጎት አላቸው። ምን ያህል ኢትዮጵያን ለሌሎች ሀገሮች ኢሜጁ ራእያችን የታያቸው ሰዎች ምን ያህል እንደሆኑ መታዘብ ችለናል። በጣም ብዙ ሰው ደግሞ በዛው ልክ የመሄድ ነገር አላቸው፣ የመርዳት ነገር አላቸው። ጥሩ ነገር ይመጣል፣ በሽታው መፍትሄ ይገኝለታል፣ በዛ ውስጥ ግን አንድ ጥሩ አሻራ ጥለን እንለፍ የሚሉ ብዙ ኢትዮጵያን እንዳሉ በስልካችን በየደቂቃው ስለሚደወልልን የቆየንበት ጊዜ አጭር ነው፣ ለሶስት ሳምንት አካባቢ ነው። በሽታው ከአራት ሳምንት በፊት ቢሆንም ልክ በሽታው በተባለ ከሳምንት ከምናምን በኋላ ይህንን አይዲያ መጣልኝ። ሶሻል ሚዲያ ላይ ለቀቅኩት፣ በኢንስታግራም፣ ፌስቡክ እና ዩቲዩብ ማለት ነው። አሁን ምን ያህል ሰው ዝግጁ ነው ለጉዞ እናንተ ጋር? ከደወሉት ውስጥ መርጣችሁ የለያችኋቸው ይኖራሉ? ምን ያህል ሰው ይዛችሁ? ዶክመንቴሽን 28 ሰው ብቻ ነው ያደረግነው። እንደውም ከአራት ቀን በፊት እስከ 20 ብቻ ነበር ያሰብነው፣ ግን በጣም ብዙ ሰው ፑሽ አድርጎ መጣ። ከዛ ጨመርን 18 ሰው። ሌላውን ግን ኦልሬዲ አሁን ዌይቲንግ ሊስት ውስጥ እንጂ ኦልሬዲ እንትን ውስጥ እያስገባን አይደለም፣ እየጻፍን ነው ስማቸው። ሁሉም በህክምና ሙያ ላይ ያሉ ናቸው? አሁን በብዛት እየደወሉልን ያለው በተለይ ሌትሊ የህክምና ዶክተሮች እና ነርሶች በብዛት ይደውሉልናል። ስለዚህ ሞር ለስራውም የሚያግዛችሁም ያ ስለሆነ
ምናልባት እነሱ ቅድሚያ ተመራጭ የሚሆኑበት ሂደት ነው ያለው። ህክምና ኦፕራሲዮን የሆነ ህክምና ነገር ቢኖረው በብዛት እንትን ነው ያው ኢሞሽናል ሰፖርት ነው። እኛ ስም ነው ከመቶ ሚሊዮን ህዝብ 20 ሰው 28 ሰው ያን ያህል ብዙ አይደለም፣ ያን ያህል ሲግኒፊካንት አናመጣም። ግን መጡ ተብሎ የቻይና ሚዲያ አሁን ቅድምም ኢንተርቪው ሲያደርገው ነበር ሲጂቲኖች ማለት ነው የቻይና ሚዲያዎች ራሱ ይህን ያህል እንትን ያሉት በቃ አለሁላችሁ ትልቅ ነገር ነው ለቻይና። እኔ ቻይናውያን ጋር ዛሬ 9 ዓመት በፊት ነው መስራት የጀመርኩት እና ቤተሰባዊነትን ይፈልጋሉ ሰፖርት ነው። ኢሞሽናል ሰፖርት በጣም ትልቅ ነገር ነው። አይዞ በጣም ትልቅ ነገር ነው። በቃ አይዞ እኛ እኮ ያን ያህል እንትን ላንል እንችላለን፣ እዛ ሄደን ብዙ ነገር ውስጥ ላንገባ እንችላለን። ግን አይዞ አይነት ሴንስ እንዲሰጥ ኢሞሽናል ፊዚካል ይሄ ላይክ ነው እንጂ ያን ያህል እንትን ለውጥ ላናመጣ እንችላለን። ግን አትሊስት ትልቅ ኢምፕሬሽን ትጠን እናልፋለን ብለን ነው አምነን። ቪዲዮ ላይ መጀመሪያ የለቀቅከው ቪዲዮ ላይ ወይም ጥሪ ያቀረብኩበት ቪዲዮ ላይ እየተመለከትኩኝ ነበር እና ቻይና ለአፍሪካ ለኢትዮጵያም ባለውለታ እንደሆነች ብዙ ነገሮችን እንዳደረገች የሚገልጽ እና ስለሆነም ከጎኗ ልንቆም ይገባል የሚል ሀሳብ ያለው ነው እና መልካም ነገር ነው። ያ ግን ምናልባትም ቻይና ስለሆነች ይሆን ይህንን ያሰብነው? ከዚህ በፊት አፍሪካ ሀገራት ላይ እንደዚህ አይነት ወረርሽኞች ተነስተው ነበረ። ኢቦላ በተነሳ ሰዓት የአፍሪካ ሀገራት ላይ ለመሄድ ለምን አልተነሳሳንም ነበረ? ቻይና ስለሆነች ነው ይሄንን ለማድረግ ያሰብ ነው? በጣም ጥሩ። እኔ በግሌ የራሴን አስተሳሰብ ልናገር፣ ያኔ መንግስትም ኦልሬዲ ፕሮሰስ መንግስት በራሱ ጀምሮ ነበር። ለኢቦላ ጊዜ መንግስት ነው እንትን ያለው። አሁን ምናልባት በግሌ የማስበው ፖለቲካል ጫና ስላለ በአሁኑ ሰዓት ምርጫም ስለሆነ መንግስት ድንገት እንትን ቢል ያው ታውቃለህ፣ ሰው በኔጌቲቭ ብዙ ነገር ተቃውሞ የማስነሳት ነገር ስላለ ሜይ ፖለቲካል ጫናውን ማስበው ሊሆን ይችላል ብዬ ነው የማስበው። መንግስት ያን ያህል እንትን አላለ በአሁኑ ሰዓት። ስለዚህ እኛ ከህዝብ ብዬ በህዝብ አስተሳሰብ ስነሳ ህዝብ ለህዝብ ግንኙነቱን እንዲያጠናክረው ነው። መንግስት እኮ ስቲል ለቻይና መንግስት በስልክም እየደወለ ማጽናናቱ ትልቅ ነገር ነው። የቻይና መንግስት አመስግኗል። የቻይና ፕሬዚዳንት ደውሎም ስላመሰገኑ ማለት መንግስት ዲፕሎማሲ በጣም ወሳኝ ነው። ለአንድ ሀገር ዲፕሎማሲ ጥሩ ስለሆነ አሁን ይሄ ህዝብ ለህዝብ ግንኙነቱን ያጠናክረዋል ብዬ በግሌ አምናለሁ። ከኔ ጋር የተነሱ ሰዎች ያም ነገር ራዕዩ ታይታቸው ነው የተነሳ ነው ማለት ነው። ኢምባሲ ላይ ያለው ምላሽ ምን ይመስላል? ጥሩ ነው። ከፎሬን አፌርስ ጀምሮ እስከ ኤምባሲ ድረስ ያለው ነገር ጥሩ ነው። ቆንጆ ነገር ነው ያለው እስካሁን ድረስ ማለት ነው። እና ቆንጆ ነው በጣም ከጠበቅነው በላይ ነው። ጥሩ ነው። አሁን ላይ እንግዲህ በቮለንተር ነው እንዳልኩ፣ በመንግስትም አይደለም ብለኛል። ሶ ምንድን ነው በጀታችሁ? ሳሁን ቲኬት አለ፣ የፓስፖርት ጉዳይ መጨረስ አለ፣ እዛ የሚቀበላችሁ አካል ያስፈልጋል፣ የምታርፉበት ቦታ ያስፈልጋል። እና እነዚህ ሂደቶችስ አልቋል ነው ወይስ ቮለንተሮቹ ከራሳቸው ኪስ ነው ይህን ነገር እየጨረሱ ያሉት? አንድ ድርጅት አግኝተናል። ትናንትናም ስካይላይት አብረን ተገናኝተን ነበር። ሆቴል ቦሌ እስካሁን ወጪዎችን እየሸፈነልን አንድ ድርጅት አለ ከጎናችን የቆመ በብዙ ነገር በእያንዳንዱ ወጪ ላይ ከጎናችን ያለ ድርጅት አለ። እስከ መጨረሻው ከጎናችን እንደሚሆን ማረናል። እንደ ሀገር ራዕዩ የታያቸው ሰዎች እና ሊደግፉ የሚፈልጉ ድርጅቶች ካሉ ደግሞ እንደ ሀገር የሚያደርጉት አስተዋጽኦ ቀላል ነገር አይደለም፣ ይህንቲ መደገፍ ማለት። ምክንያቱም ውጤቱን የሚያይ ሰው ውጤቱ ጥሩ ምን ሊሆን ይችላል የሚል ሰው እንደ ሀገር አስተዋጽኦ ይኖረዋል የሚል ሰው ድርጅቱን ቢያስተዋውቅ በዛውም ሀገራዊነቱን ይገልጣል ማለት ነው። በመጨረሻ ለማህበረሰቡም ሆነ ቅድም እንዳልኩ ለሚደግፏችሁም ሌላ ሀሳብም ለሚገባቸው በእርግጠኝነት ጥሩ ማድረጉን ጠልቶት አይደለም የኢትዮጵያ ብዙ ሀገራት ላይ ብዙ ሀገራት ሰላም ባልሆኑ ሰዓት በጦርነትም ራሱ ለመሞት ድረስ ሄዶ ሞቷል። ኮሪያ፣ ሩዋንዳ የምናስታውሳቸው ናቸው እና ብዙ ሀገራት ላይ ሄዷል። አሁንም ስጋቱ ካለው ነባራዊ ሁኔታ አንጻር ነው እና ያንን ስጋት እንዲቀንስለት እናንተ ጋር ያለው ሙሉ ሀሳብ ጠቅለል አድርገህ ለማህበረሰቡ የምታስተላልፈው መልእክት ካለኛ ልጆቻችሁ እንዲያድገን በስኬት እንመጣለን የሚለው ጉዳይ ላይ ማለት ነው። ስጋቱ እንዲቀንስለት ለኢትዮጵያ ምንጊዜም ያላት ተስፋ ፈጣሪ ነው። በፈጣሪ ታምኖ ቢጸልይልን ያ ሰው መናገር መፍትሄ አይደለም። ሰውን ወደኋላ መጎተት መፍትሄ ላይሆን ይችላል። ሰው የታየው ራዕይ ይኖራል። ያንን ነገር ፈጣሪ ይርዳችሁ መርቆ ቢልክ ለእኛም ጥሩ ነው፣ ለሞራላችንም እና የኢትዮጵያ ተስፋ ደግሞ ፈጣሪ ስለሆነ የማይችል ሰው መሄድ ያልቻለ ሰው አትሊስት በጸሎቱ ቢተባበረን ያለኛ ትልቅ ነገር ነው። ምክንያቱም
ኢትዮጵያ ብዙ ጊዜ ከብዙ ነገር ኢትዮጵያ በብዙ ነገር የተባረከችው በፈጣሪ ስለሆነ አትሊስት ምንም ነገር ማድረግ ካልቻለ ፍርሃትን ከሚናገር ፍርሃት ራሱን ይወልዳል። ጥሩ አይደለም ለዛም ሰው ለማንም ሰው ለኔጌቲቭ ለሚናገር ሰው በጸሎቱ በፈጣሪ እንድታምኑ አይዟችሁ ፈጣሪ ከእናንተ ጋር ይሁን ቢለን ትልቅ ነገር ሰርተን እንመጣለን፣ ትልቅ ነገር እናደርጋለን። እኛም አንያዝም በሽታ ማን በሽታም ይዘን አንመጣም። እዛም ያለው በሽታ ህዝቡ ዘንድ ይቆማል። ለህዝቡ ለቻይናም ህዝብ መጸለይ አለበት። ለቻይናም ህዝብ ጥሩ ነገር መናገር አለበት። ምክንያቱም ቻይና ህዝብ የሚያልቅ ህዝብ ማለቅም የለበትም። ደግሞ በሽታም የቻይና ህዝብ ወደ ሌላ ሀገር የሚልክ በሽታ የሚልክ ህዝብ አይደለም። ራሱ መዳን የሚፈልግ ህዝብ ነው የቻይና ህዝብ። በሽታውን ወዶት አይደለም የያዘው። እና በዛ መሰረት እኛም ለምንሄደው መልካም ይግጠማችሁ፣ ህዝቡንም አጽናንታችሁ አበርትታችሁ፣ እዛም ያሉትን ኢትዮጵያውያን አጽናንታችሁ አበርትታችሁ በድል ተመለሱ ብሎ ቢጸልዩልን በጣም ትልቅ ነገር ነው። መሄድ የማይችል ሰው መሄድ የሚችል ሰው ሌላም ደግሞ መደገፍ በሚችለው ነገር ሁሉ መደገፍ ትልቅ ነገር ነው። ቀላል ነገር እኮ ነው። ለቤተሰቦቻቸው እዛ ላሉት ኢትዮጵያውያን ደብዳቤ ጽፎ ይዘን እኮ ብንሄድና አይዟችሁ ብሏቸዋል ኢትዮጵያን ብንላቸው እዛ ያሉት ኢትዮጵያውያን ምን እንደሚሰማቸው አስብ። ቀላል ነገር አይደለም። እና እኛም በሰላም በጤና እንመለሳለን። ቤተሰቦቻችን የሚፈልጉት እሱ ነው፣ የእኛም ቤተሰቦች። ስለዚህ እንደ ቤተሰብ ሁሉን ነው ኢትዮጵያ በሙ ለእኛ እንደዚህ የምትሉ ከምትቃወሙ ይልቅ ኦልሬዲ ቆርጠናል፣ ልባችን ተነስተዋል፣ መልካም ነገር እናመጣለን ብለን አስበናል። አትሊስት መርቃችሁ ሸኙ ብለን እናስባለን። በሽታ የማምጣት ፍላጎት የለንም፣ አናመጣም። በሰላም እንመለሳለን በጤና በሽታውም ይቆማል በአጭር ጊዜ ከፈጣሪ ጋር ማለት ነው። እናመሰግናለን። እኛም በድል እንድትመለሱ ከሚመኙት የመጀመሪያዎቹ ነን። ሌላውም የኢትዮጵያ ሕዝብ ምናልባትም እንዳልከው ቆርጣችኋል፣ ወስናችኋል። መልካም ለመልካም ነገር ነው እየሄዳችሁ ያላችሁ። ስለዚህ በሄዳችሁበት ሁሉ ይቅናችሁ። ጥሩ ነገርንም ይዛችሁ መጥታችሁ ከቻይና ሕዝብ ጋርም ከቻይና መንግስት ጋርም ያለን ነገር በተሻለ መልኩ አሳድገን የመጀመሪያዎቹ ነን። ቅድም እንዳልከኝም ከዓለም ላይ ካሉ ሀገራት የመጀመሪያው ነው የኢትዮጵያ ሕዝብ ሲደግፍ እና በጣም መልካምና የሚበረታታ ነገር ነው። በእርግጠኝነት ነገሮች ጥሩ ሆኖ ተመልሳችሁ ደግሞ እዚሁ መድረክ ላይ ተገናኝተን ስለነበረው ቆይታና ዛሬ ቃል ስለገባው ነገር በደንብ የምታወራልኝ ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። አመሰግናለሁ። ፈጣሪ ከኛ ጋር ከሁላችሁ ጋር ይሁን። እናንተንም በጣም እየዋ በጣም እናመሰግናቸዋለን። በጣም ጥሩ ስራ የምትሰሩት በርቱልን። ውድ የዮሃ ሚዲያ ቤተሰቦቻችን እንግዲህ ቀደም ሲል የነበረውን አጠቃላይ ቆይታ አይታችሁታል። ሁላችንም እነዚህ ወጣቶች ለመልካምና በመልካም ነው የተነሳሱት። ብዙ ጊዜ ማህበራዊ ድረገጾች ላይ የሚነሱ ነጥቦች አሉ እንደ ኮሜንት። በእርግጥ ዜጎች ስጋታቸውን ይገልጻሉ። እነሱ ግን በእርግጠኝነት ምላሽ ብለው የመለሱትን ነገርም በደንብ አድምጣችሁታል። እነሱን ወክሎ ዜጋበስኩት እንግዳይ ማለት ነው። ስለዚህ ሁላችንም መልካሙን እንመኝላቸው። ጥሩ ነገርን ይዘው እንዲመጡና ለመልካም ነው የሚሄዱት፣ ለበጎ ነው። እምነታቸው ደግሞ ፈጣሪ ነው። ፈጣሪን ይዞ ሄደ ደግሞ ምንም አይሆንም እና በዛ መልኩ እንረዳቸው፣ እንጸልይላቸው። እዚህ ድረስ መጥተው ስለተጋበዙልን ከልብ እናመሰግናለን። የተከታተላችሁት የኢዮሃ ሚዲያን የዩቲዩብ ቻናላችንን ነው። ሁሌም አዲስ ትኩስና ወቅታዊ መረጃ ለማግኘት ኢዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። በሌላ መሰናዶ እስክንገናኝ ድረስ ሰላም ለሁላችን።